አሁን የደረሰን ሰበር ዜና የጥፋት ስትራቴጂስቱ እናም ዋነኛው የጁንታው መሪ አቶ ስባት ነጋ በቁጥጥር ስር አለ የጥፋት ስትራቴጂስቱ ዋነኛው የጁንታው መሪ ስባት ነጋን ጨምሮ ሌሎች የጥፋት ቡድኑ አመራሮች በቁጥጥር ስር መዋላቸውን የሀገር መከላከያ ሰራዊት ገልጿል በሀገራችን ላለፉት 27 ዓመታት የማተራመስ ስትራቴጂ የነደፈ። ያስተባበረን ያደራጀ በስተመጨረሻም ጦርነት እንዲቀሰቀስ በማድረግ በሀገራችን ሰራዊት ላይ እጅግ ዘግናኝ ጦርነት በመክፈት ሰራዊቱን ያስጨፈጨፈው የጅንታው ቁንጮ ስባት ነጋም በቁጥጥር ስር ስለመዋሉ የመከላከያ ሰራዊት ገልጿል የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋደር ጀኔራል ተስፋ ያያሌው ለኢትዮጵያ ዜና አገልግሎት እንደገለጹት የጁንታ ቁንጮ አመራር ስባት ነጋ ከተደበቀበት ለሰው ልጅ እጅግ አስቸጋሪ የሆነ ሰርጥ ውስጥ በቁጥጥር ስር ውሏል ብሏል ጁንታውን ቁንጮ ስባት ነጋ የጥፋት ቡድኑ አባላት በሰርጥ ውስጥ ተሸክመው በማስገባት ደብቀውት እንደነበረ ብርጋደል ጀነራል ተስፋ የገልጸው ጀግናው የሀገር መከላከያ ሰራዊትና ሌሎች የፌዴራል የጸጥታ አካላት በጋራ ባደረጉት ፍተሻና አሰሳ ። ከተደበቀበት በማውጣት በቁጥጥር ስር አውሎታል በተጨማሪም ከመከላከያ የከዱ ሌሎች የካሃዲ የጁንታው ቡድን አመራሮች ከጁንታው መሪ ስባት ነጋ ጋር አብረው በቁጥጥር ስር ስለመዋላቸውም ተመላክቷል እነኚሁ ከመከላከያ የከዱ የጁንታው ቡድን አመራሮች የጁንታውን ታጣቂ ኃይል በማዋጋትና በማሰልጠን እኩይ አላማቸውን ለማስፈጸም ሲሰሩ መቆየታቸውን ጠቁመው በስተመጨረሻም የጁንታውን አመራር ዙሪያ ጥበቃ ሲያስተባብሩ ቆይተው በቁጥጥር ስር መዋላቸውን የመከላከያ ሰራዊት ኃይል ስምሬት መምሪያ ኃላፊው ብርጋደር ጄኔራል ተስፋያ እያሌው ለኢትዮጵያ ዜና አገልግሎት ገልጸዋል እነኚሁ የጁንታው አመራሮች ለመከላከያ በአካባቢው ጥበቃ ላይ የነበረ የጁንታው ታጣቂ ኃይልም ስለመደምሰሱ ተናግረዋል በዚሁ መሰረት በቁጥጥር ስር የዋሉት የጅንታው ቁንጮ አመራር የጥፋት ስትራቴጂስት ስብሃት ነጋ ሌትራል ኮሎኔል ጸአዱ ሪች የስብሃት ነጋ ባለቤት እና ቀደም ሲል በጦር ኃይሎች ሆስፒታል ሀኪም የነበረች በኋላም በጡረታ የተገለለች ኮሎኔል ክንፈ ታደሰ ከመከላከያ የከዳም ኮሎኔል የማነ ካሳይ ከመከላከያም የከዳ አሰገደ ገብረ ክለስቶስ ከመሀል ሀገር ተጉዘው በጁንታው የተቀላቀሉና ለጊዜው ኃላፊነታቸው ያልታወቀ ግለሰብ በቁጥጥር ስር መዋላቸውም ተገልጿል የሜጀር ጄኔራል ሀይሎም አርአያ ባለቤት የነበረችና ኑሮዋን በአሜሪካን ሀገር አድርጋ የቆየች በኋላም ወደ አዲስ አበባ በመምጣት ወደ ጁንታው ተቀላቅላ የነበረች ወይዘሮ አልጋነች መለስ ጁንታውን በመያዝ ኦፕሬሽን ሂደት ውስጥ ለማምለጥ ስትሞክር ገደል ውስጥ በመግባት ህይወቷ ማለፉን ብርጋደር ጀነራል ተስፋዬ አያሌው ገልጸዋል